ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር። ዛሬ ደግሞ ክሪም ሌመን ኬክ ይዤላችሁ መጥቻለሁ። አብረን እንስራው። በመጀመሪያ ሊጣችን ለማብኳት እንቁላል ያስፈልጋል፣ አስኳሉ፣ ቀጥሎ ቅቤ፣ ስኳር፣ የሎሚ ልጣጭ የተፈቀፈቀ ወይም ሌመን ዜስት፣ ዱቄት እና ቤኪንግ ሶዳ። አሁን ማቀላቀል እንጀምራለን። አስኳሉ እንቁላሉን አስኳሉን እንጨምራለን። አሁን እንቁላል አስኳሉን ከጨመርን በኋላ አሁን ቅቤያችን መቅለጥ አለበት። አቅልጠን ነው የምናመጣው። አሁን ስኳር እንጨምራለን። አሁን ስኳሩን በደንብ እንመታዋለን፣ በደንብ እስኪብላላ ድረስ። አሁን የሚቀጥለው ቅቤያችንን አቅልጠን ስለምናመጣ እዚሁ ሲገባ እንዳያቀልጠው፣ ኩክ እንዳያደርገው እና ስታቀልጡም ነው በማይክሮዌቭም ከሆነ አንድ ላይ አድርጋችሁ የሆነች ለአንድ ሰከንድ ለ30 ሰከንድ የሆነ ቀልጦ እንዲመጣ ብቻ ነው እንጂ በኋላ መጥቶ እዚህ ይሄንን እንቁላሉን ኩክ እንዳያደርግባችሁ፣ እንዳያበስልባችሁ ወይንም እንዳያበጣጥስባችሁ መሆን አለበት እና መጠንቀቅ ያስፈልጋል። ልክ እንደዚህ እንትን እስከሚሆን ድረስ ማሸተን በእንትን መምታት፣ በዊስኩ መምታት ማለት ነው። እና አሁን ቀስ ብለን ቅቤያችንን እናመጣለን ማለት ነው። አሁን ቅቤያችንን ቀስ እያን በአንዴ አይደለም፣ ቀስ እያን ነው። አሁን እንዲያን እየመታን እናስገባዋለን፣ እንቀላቅላለን ማለት ነው። አሁን እንዲቀላቀል ነው። አሁን መምታቱን ማቆም የለብንም። አሁን መምታት አለብን። አሁንም እንደዛ እንመታለን። አሁን የሚቀሩትን ኢንግሪዲየንቶች ቀስ እያን እንጨምራለን ማለት ነው። አሁን እየጠነከረ ይሄዳል። አሁን እዚህ ጋር እጃችን አይቆምም። አሁን የሚቀሩትን ነገሮች ላይክ ሌመን ዜስት፣ ቤኪንግ ሶዳ እና የቀሩትን በሙሉ እንጨምራለን። ከዛ በኋላ እጃችን ግን አይቆምም። ሌመን ዜስታችን ጨምር። አሁን እንመታለን። አሁን ዱቄታችን ገባ ማለት ነው። አሁን ዱቄታችን በዚህ ትንሽ እናብላላለን፣ ግን በኋላ በእጃችን ነው የምንገባበት። ይሄ በሙሉ ቅቤ ስለሆነ ድንጋይ ነው የሚሆነው። ቀላል አይደለም። ይሄም ማብኳት ውሃ የሌለው ነገር ነው። ምንም አይነት ሊኩዊድ ነገር የለውም። አሁን እንዴት እንደሚሆን ታዩታላችሁ። አሁን በዚህ ቀላቀልና በዚህ በስፓቾላ እቀይርና ከዛኛው በዚህኛው አብላ ጀስት ለማቀላቀል ነው። በኋላ ግን በእጄ እገባበታለሁ። አሁን እንደዚህ እናቀላቅላለን በእጃችን። አሁን ይሄ እንግዲህ ዶንት ፎርጌት ይሄ እንቁላልና ቅቤ ብቻ ነው፣ ሌላ ነገር የለውም። እና ሌመን ዜስት አለው። በጣም ቆንጆ ይሄ ራሱ ብስኩት የሚሆን ነው ቢጋገር እና በጣም አሪፍ ነው። እና ልክ እንደዚህ አሁን ይሄ የተቀላቀለው ጀስት እንቁላልና የእንቁላል አስኳሉና ዱቄት ብቻ ነው ያለው እና ቅቤ ብቻ ነው ያለው። ስለዚህ አሁን ይሄን ማሸት ያስፈልጋል። እንግዲህ ሁሉ ከታሸ በኋላ ይሁን እንደዚህ ይሆናል። አንድ ይሆናል። ይሁን እንደዚህ አሁን አንድ ይሆናል። ከዚህ በኋላ ነው እንግዲህ አሁን አንድ ካደረግነው በኋላ አሁን እዚህ ጋር ነው እንግዲህ በደንብ ተከታተሉት እንዳትስቱት። አሁን ይሄንን ሊጡን ይሄን እንትን አድርገን ነው የምንከፋፍለው። አሁን ይሄንን ግማሹን ቆርጠን ግማሹን ፍሪዘር ውስጥ ነው የምናደርገው እና እሱ ድንጋይ እስከሚሆን እንደዚህ እንከፍለውና ለሁለት አንዱን ፍሪዘር ውስጥ አንዱን እንደዚህ ይሄን አንዱን ፍሪዘር ውስጥ አንዱን እንትንበታለን። አሳያችኋለሁ። ይሄን አንዱን እንተዋለን። እዚህ እንደዚህ አድርገን አንዱን ፕላስቲክ ሸፍንና እንደዚህ አድርገን ፍሪዘር ውስጥ እናስቀምጠዋለን። 30 ደቂቃ አንድ ሰዓት በኋላ ፍሪዘሩ ፋኑ አጠገብ ድንጋይ ነው የሚሆነው። አሁን እስከዛ ድረስ በዚህ በቀረችዋ እኛ ደግሞ እንታገላለን ማለት ነው። እቺኛዋ ቀላላለች። ይሄንን በሙሉ ጥፍጥፍ አድርጎ የማይበቃ ይመስላል እንጂ ይበቃል። በሙሉ ቀስ ብሎ ነው የሚሄደው፣ ደረቅ ነገር ስለሆነ። ግን በኋላ ሲጋገር ይነፋል። ቤኪንግ ፓውደር አለው ውስጡ። አሁን ደረቅ ነገር ስለሆነ ግን እንደምንም ብሎ ታግሎ ማዳረስ መቻል ነው። ይሁን እንደምን አዳረስኳት ማለት ነው። እና ይሄው አዳረስኳት። ግን ሲጋገር በኋላ ይነፋል የራሱ። በኋላ ውጤቱ ላይ ታዩታላችሁ። አሁን ይሄንን ከጨረስን በኋላ ወደ ጎን እናስቀምጠዋለን። አሁን ውስጥ የሚደረገው ፊሊንጉን እንሰራለን።
ኤግ ዋይት ነጭ እንቁላል፣ ስኳር፣ ዮጉርት እና ዱቄት እና አሁንም እንግዲህ ልክ እንደጀመርን አሁን ማቀላቀል ነጭ እንቁላል ኤግ ዋይቱን እናስቀምጥና አሁን መምታት እንጀምራለን። አሁንም እሱን ቀስ ያለን ፍላፊ እስከሚሆን ድረስ በማሽኑ መምታት አለብን። አሁን እንመታለን በደንብ ፍላፊ እስከሚሆን ድረስ 3 ደቂቃ ይፈጃል። ፍላፊ እስከሚሆን ድረስ በጣም ከመታችሁት እስከ ሜሬንግ ማለት በዚህ ነው የሚቀጥለው። ሜሬንግ ከሆነ እንደገና ልክ እንደ እንትን ይሰራል እና አሁን ይሄ ልክ እንደዚህ እስከሚወፍር ድረስ መምታት አለብን ማለት ነው። አሁን መምታት ይቀረዋል ገና እየደረሰ ነው። አሁን እየደረሰ ነው፣ እየወፈረ ነው። እያያችሁ ፍላፊ እየሆነ ነው። አሁን እንግዲህ ወደ ዮጉርታችንን እየደረስን ነው። አሁን ዮጉርታችንን ለመጨመር አሁን እንግዲህ ቀስ እያልን ዮጉርቱን እንጨምረዋለን ማለት ነው። አሁን ቀስ እያልን ነው ስንጨምር ነው። እሱን ባንዴ ሙጭር አይደለም። ያንን ፍላፊውን አረፋውን እንዳይሰብርብን ቀስ እያልን ነው የምንጨምረው። አሁን ቀስ እያልን ሁሉንም ጨምረዋለን። አሁን በቃ አሁን ይሄ እንዳለ ነው። ያ ፍላፊ እንትነቱ አረፋነቱ አልደቀቀም፣ ግን ባንዴ ግልብጥ ብናደርገው አረፋው ይለቅብናል እና ይሰባበራል እና ይበላሻል። አሁን ይሄ ነው በቃ እያለቀ ነው። አሁን ይሄ ውስጥ የሚገባው ነው። አሁን ቀጥሎ ትንሽዬ ፍላወር ጨምርበታለን። 3 የሻይ ማንኪያ ፍላወር ጨምርበታለን። እሱ አሁንም ቢሆን ያንን አረፋውን እንትነቱን እንዳይለቅ ሲጋገር ልክ እንደዚህ ሆኖ ነው የሚወጣው እና ያንን እንትን እንዲልልን ነው ማለት ነው። አሁን በቃ ጨረሰ። አሁን የሚቀጥለው ስቴፕ አሁን ይሄንን የሰራነውን አረፋ እንትን ያለውን ሚክሱን እንጨምርበታለን ማለት ነው። አሁን አያችሁት እንደሚመስል ልክ እንደዚህ እንዳለ እንዳማረበት ነው የወጣው። አሁን ልክ እንደዚህ አድርገን አሁን እናዳረስና አሁን በደንብ ተከታተሉን። እዚህ ጋር ነው አሁን እዚህ ጋር ሚስጥሩ ሴክሬቱ እዚህ ጋር ነው። አሁን እናየዋለን፣ አሳያችኋለሁ። አሁን ይሄን ካዳረስን በኋላ ቅድም ፍሪዘር ውስጥ የከተትነውን ሊጥ አሁን እናመጣዋለን። አሁን ሳመጣው ታያላችሁ። አሁን እሱን አመጣው ፈተዋለሁ። አሁን ስፈታው ይሄ ደረቅ ሆኗል። ደረቅ ልቅ ብሏል። አሁን ይሄንን አሁን ምን እንደማደርገው ታያላችሁ። አሁን ይሄ ቺዝ የምንፈቀፍቅበታለን ድንጋይ ስለሆነ አሁን በቃ በዚህ መፈቅፈቅ ነው። በጣም ድንጋይ አይደለም፣ ቅቤ ስለሆነ በቃ ይፈረፍራል። ልክ እንደ ካሮት ቺዝ እንደምንፈቀፍቀው እላው ላይ መፈቅፈቅ ማለት ነው። አሁን ስንፈቀፍቀው ቆንጆ ፍንትን ያመጣል ራሱ። ይሄ በቅቤ ብቻ ስለሆነ የብስኩት አይነት ነገር ነው። አሁን ከስሩም ብስኩት ነው ያለው፣ ከላም እንደ ብስኩት አይነት ነገር ነው ያለው። በቅቤ ያልተቦካ በቅቤ የተቦካ ውሃ ያልነካው ነገር ሲሆን ልክ የቅቤ ብስኩት አይነት ነገር ነው እና ፍሌቨር አለው ውስጡ። የሌመን ዘስቱ የሚሰጠው ፍሌቨር እኔ ኢንከሬጅ ለማድረጋችሁ እንድትሞክሩት። በጣም የምትወዱት የጣሊያኖች እንትን ነው፣ ዲዘርት ነው። በጣም አሪፍ ነው። እኔ ጣሊያን ሀገር እያለሁ በጣም የምወደው እንትን እና አሁን እንደዚህ ነው። ልክ እየሞላ ልክ እንደ ፎርማት ፍቅ አድርገን እንሞላዋለን። አሁን እንደዚህ ነው ሙልት እያለ ቀስ እናዳርሰዋለን። በቃ ይሄ ሙልት ያ በቃ ይሄ ሊጡ እንደ ፎርማት ደርቆ እንደዚህ ይፈረፈራል እና ይሄ ቆንጆ ቴክኒክ ነው። አሁን እዚህ ላይ ሊጥ ማፍሰስ አይቻልም። the only thing ማድረግ የሚቻለው በዚህ አይነት ቴክኒክ ነው እንጂ እንደዚህ አረፋ ያለው ነገር ላይ እንደ ሙስ ያለው ነገር ላይ ሊጥ ማስቀመጥና መጋገር አይቻልም፣ አይመችም። ስለዚህ በዚህ ቴክኒክ መጋገር ይቻላል። አሁን ወደ ወስደዋለን 350 ለ35 ደቂቃ። እንግዲህ ሲወጣ ይሄን ይመስላል። እንግዲህ ቆንጆ ነው። አሁን እንግዲህ ይሄን እንደዚህ አይነት ፍላፊ የሆነ እንደዚህ ክሬሙም እንደዚህ አይነት ነገር ነው ይኸውላችሁ። I hope you like it። ከወደዳችሁ ሰብስክራይብ እና ላይክ ማድረግን አትርሱ።